ምክር ቤቶች ህግ የማውጣት ክትትልና ቁጥጥር ማድረግ በህገ መንግስቱ የተሰጣቸው ትልቅ ኃላፊነት ነው። ይህንን ኃላፊነት መሰረት በማድረግም አስፈጻሚ መስሪያ ቤቶች የህብረተሰቡን ማህበራዊና ኢኮኖሚያዊ ጥያቄዎች ዲሞክራሲያዊ በሆነ መንገድ መመለስ ችለዋል ወይ የሚለውን ማረጋገጥ የምክር ቤቶች ተቀዳሚ ተግባር ሊሆን ይገባል ሲሉም የማዕከላዊ ኢትዮጵያ ክልል የህዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሰርሜሎ ተናግረዋል። የክልሉ ምክር ቤት ባካሄደው የአፈ ጉባኤዎች ምክክር መድረክም የክልሉ መንግስት ቅድሚያ ሰጥቶ እየሰራ ያለውን የሰላምና ጸጥታ ጉዳይ አጠናክሮ ከማስቀጠል ባለፈ በክልሉ ያሉ የፍትህ ተቋማትን አሰራርና አገልግሎት አሰጣጥ ለማሻሻል የተዘጋጀው የሪፎርም ፍኖተ ካርታ አፈጻጸምን የገመገመ ሲሆን ፍኖተ ካርታውን በሶስት ከፍሎ ተግባራዊ ለማድረግ ተሞክሯል ብለውናል የማዕከላዊ ኢትዮጵያ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ኤርሴኖ አቡሬ። ፍኖተ ካርታው በተቋሙ ላይ ያሉ ጉድለቶችን የሚቀርፍ ነው ሲሉም ገልጸዋል። የመልካም አስተዳደር ችግር አለበት ተብሎ ከተለዩ ተቋማት አንዱ ፍርድ ቤት ነው። ይሄ ችግር ታዲያ እንዴት ነው የሚቀረፈው የሚለውን እንደ ክልላችን ተጨባጭ ወስተን ያሉ ችግሮቹን ከሚመለከተው ባለድርሻ አካላት ከህዝብ ጋር በጣም ከመከረን በኋላ ሰነድ በአገር አቀፍ ጋር የተዘጋጀውን ወደ ራሳችን ተጨባጭ ቀይረን እነዚህን ችግሮች ለመቅረፍ ያስችላል ብለን ያዘጋጀነው ሰነድ ነው። እቅዱም ላይ ሲቀመጥ በሶስት ደረጃ ነው ይፈጸማል። በሶስት አመት ነው። አንደኛ የአጭር ጊዜ የሚፈጸሙ ተግባራት አሉ። በመካከለኛ ጊዜ የሚፈጸሙ ተግባራት አሉ። በረዥም ጊዜ የሚፈጸሙ ተግባራት አሉ። ከሚመለከተው ከህዝቡም ተቀናጅቶ መስራት ይጠይቃል። ይህንን ቅንጅታዊ ሰነዱን በተመለከተ ኦልሬዲ ጀምረነዋል። ስለዚህ አመራሩ ደግሞ በቁርጠኝነት መስራት ይጠይቃል። የፍትህ ትራንስፎርሜሽን እቅድ አፈጻጸምና ቀጣይ የትኩረት መስኮችም የምክክሩ አካል ሲሆን ክልሉ አዲስ ሆኖ የተዋቀረ ቢሆንም በፍትህ ዘርፍ ብዙ ጠንካራ ስራዎችን ሰርቷል ያሉን ደግሞ የማዕከላዊ ኢትዮጵያ ክልል ፍትህ ቢሮ ምክትል ቢሮ ኃላፊና የወንጀልና ፍትሐ ብሔር ዘርፍ ኃላፊው አቶ ገብሬ አስፋው ግን ደግሞ ዘርፉ ከሚጠበቅበት አንጻር ውስንነት አለው ነው ያሉን። ከቢሮ አደረጃጀት ከቁሳቁስ ጋር ተያይዞ መጀመሪያ ሰራተኛው ቁጭ ብሎ አርፎ በአግባብ ፍትህን ለተገልጋዩ ህብረተሰብ እነዚህ ሁኔታዎች ያልተመቻቸው መሆናቸው አንዱ ነው። ሁለተኛ ሰራተኛው በበቂ ሁኔታ ያልተገኘበት፣ ሰራተኛ ቁጥር ያነሰበት፣ በተለይ በጣም እጅግ ውስብስብ ተብሎ በጣም ችግር ውስጥ ያስገባን በተለይ ከህግ ማርቀቅ ስራዎች ጋር በደቡብ ክልል በነበርንበት ሰዓት ላይ በሰው ኃይል ተደራጅቶ ነበረው በሁለት ስከፈል ወደ ማዕከላ ወደ ደቡብ ኢትዮጵያ ህዝብ ይሄዱም አሉ። በራሳቸው በገዛ እንትናቸውም ያው የባለሙያ ፍልሰት በደም ብዙ ስላለ ወደዛ መጡ ስለነበሩ የወጡም ስለነበሩ በጣም ትልቅ የሰው ኃይል ችግር ገጥሞናል። የሪፎርም ስራው በፌዴራል ደረጃ የተጀመረ ስለመሆኑ የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሰርሜሎ ይናገራሉ። በፌዴራል በተቀመጠው ዳይሬክሽን መሰረት ፈጥነን ያልሄድንበት ነው። ምክንያቱም አደረጃጀቱ ሲፈጠር የሰው ኃይልም ጭምር አብሮ የሚቀያየሩ ነገሮች ስለነበረ መድረኮችን ለመርሃ ግብር ያህል ብቻ እናስኬድም ብለን ያቆየንበት ሁኔታ ነው ያለው። ግን ክልሉ ከተደራጀ በኋላ የሰዎች መቀያየር አሬንጅመንቱ ከተሰራ በኋላ በጋራ በክልል ደረጃ ቡታጀራ ላይ የፍትህ ትራንስፎርሜሽን እቅድ የሚመለከታቸው አካል በዞን በወረዳ ያሉትን ጠርተን መድረኮችን አካሂደናል። በተመሳሳይ ከፍርድ ቤት ፍኖተ ካርታም ጋር ተያይዞ አላባ ላይ መድረክ የፈጠርንበት ሁኔታ ነው ያለው። 2016 ላይ ይሄን ከፈጠርን በኋላ እነሱም በተመሳሳይ ወርደው በራሳቸው መዋቅር የሚመለከታቸውን ክልሉ ካስቀመጠው ዳይሬክሽን በተጨማሪም ለስራው አጋዥነት ይጠቅማሉ ብለው ያሏቸውን መዋቅሮችንም ጨምረው መድረኮቹን የፈጠሩበት ሁኔታ ነው ያለው። የሪፎርሙ አብይ አላማም የህዝቡን የአገልግሎት ፍላጎት ማርካት ነውና ተግባሩም ሊታገዝ ይገባል ብለዋል። አገልግሎት የሚፈልገው ህዝብ ታች በዞን ደረጃ፣ በወረዳ ደረጃ፣ በከተማ ደረጃ ነው ያለው። ስለዚህ ይህንን በቅርበት የሚያገለግሉ አካላቶች ናቸው። የፍትህንም የፍርድ ቤትንም ሪፎርሙን ታሳቢ አድርጎ የታቀዱ እቅዶችን በምናይበት ጊዜ የህዝብን አገልግሎት በተገቢው ተደራሽ ከማድረግ አኳያ፣ ጥራት ያለው አገልግሎት ከመስጠት አኳያ፣ መልካም አስተዳደርን ከማረጋገጥ አኳያ እየመጡ ያሉ ችግሮች አሉ። ህዝቡ በፍትህ ተቋም አመኔታ የማጣት ፍትህ በገንዘብ እየገዛን ነው ገዛው እስከ ማለት የደረሰበት ሁኔታዎች እንዳሉ ከሪፎርም ሀሳቦች ማጥናት የተቻለበት ሁኔታ ነው ያለው። ሶ ከዚህ ጥናት ተነስቶ እነዚህን ችግሮች መፍታት አለብን፣ ህዝቡ በእነዚህ ተቋማት እምነት ሊኖረው ይገባል ተብሎ የእቅድ አካል ተደርጎ የተወረደበት ሁኔታ ነው ያለው ማለት ነው። ስለዚህ ቅድም እንዳነሳሁት ዋናው ተገልጋይ ማህበረሰብ ታች እስከሆነ ጊዜ ድረስ እነዚህን ጉዳዮች ለማሳለጥ እነዚህ መዋቅሮች በዋነኛነት አጋዥ ሆነው እየሰሩ ያሉበት ሁኔታ ነው ያለው። ባለቤቱ እነሱ ናቸው ከክልሉ የበለጠ ማለት ነው።
ለዚህም ነው ዛሬ ከፎረሙ ጋር አያይዘን የምክክር መድረክ ፈጥረን ስራዎቹ ያሉበት ደረጃ እየገመገምን ያለንበት ሁኔታ ነው ያለው። በዚህ ሂደት የተሻሉ የተሰሩ ስራዎች እንዳሉ አይተናል። ግን ይሄ በቂ ነው ብለን አልወሰንም። ተጠናክሮ መሄድ መቻል አለበት። ሁሉም መዋቅር በሚታይበት ጊዜ በጣም የተራራቀ አፈጻጸም ያለበት ሁኔታ ነው ያለው። ሪፎርሙን በተገቢው ይዞ እርምጃ እስከ መውሰድ፣ በዳኞች ላይ እርምጃ እስከ መውሰድ፣ በፖሊሶች ላይ እርምጃ እስከ መውሰድ፣ በባለሙያዎች ላይ እርምጃ እስከ መውሰድ፣ ተቋምን ከማደራጀት አኳያ፣ ተቋምን ከማዘመን አኳያ የተሰሩ ስራዎች እንዳሉ እዚህም እዛም አይተናል። ክልሉ ምክር ቤት፣ የአፈ ጉባኤዎች ምክክር፣ የክልሉ ጠቅላይ ፍርድ ቤት፣ የሪፎርም ፍኖተ ካርታ አፈጻጸም፣ የፍትህ ትራንስፎርሜሽን እቅድ አፈጻጸምና የኦዲት ግኝት ግብረ ኃይል ምልከታ ሰነድ ቀርቦም ሰፊ ውይይት ተደርጎበታል።